ከኢዚያ ጋር ቆይታ ያደረጉት በጅማ ዩኒቨርሲቲ የሚዲያ ኮሚኒኬሽን መምህርና ተመራማሪ ዶክተር ደመላሽ መንግስቱ አሸባሪ ቡድኑ ከፈጸመው ኢኮኖሚያዊ ጉዳት ባሻገር በዜጎች ልቡነ ላይ ከፍተኛ ጉዳት አድርሷል ነው ያሉት አሸባሪ ቡድኑ ኢትዮጵያን ሃይማኖተኛ ህዝብ መሆናቸውን እያወቀ ቤተ እምነቶችን አውድሟል ቁርንና መጽሐፍ ቅዱስ አቃጥሏል ነው ያሉት ይህን ያደረገውም በኢትዮጵያያን ዘንድ የሞራል ስብራት ለመፍጠር መሆኑን የገለጹት የወደሙ ቤቶች አሉ ቤቶች ቢወድሞ ቤቶች ይሰራሉ የእኛ መተባበር የእኛ አንዱ መሆን የእኛ መጠንከር ብቻ ነው የሚያስፈልገው ከዛ ባሻገር ግን ሌላ የሚያስፈልግ የወደመ ነገር አለ የሰው የሰው መንፈስ ጥንካሬ ሞራል እምነት አእምሮው ሳይኮሎጂው ተሰብሯል ምን ማለት ነው እምነቱ ተሰብሯል ለምሳሌ እያደረጉ የነበሩት እነዚህ ወታደሮች አርብና ሮብ ጻሚ በሆነ ማህበረሰብ ውስጥ ነፃ እናወጣለን ብለው እየመጡ ነገር ግን አርብና እሮ በግና እንቁላል ስጋና እንቁላል እየበሉ ብሉ ካልበላችሁ እያሉ እያስገደዷቸው ነው ይሄ ማለት በሃይማኖት ውስጥ ላለ ሰው ከፍተኛ ስብርሀት ነው በመሆኑም ዜጎች የሽብር ቡድኑ ካደረሰው የስነ ልቦና ቀውስ እንዲወጡ ከሚደረጉ ድጋፎች መካከልም ህክምናና የባለሙያ ድጋፍን ጨምሮ ሁሉ አቀፍ ሊሆን እንደሚገባም አንስተዋል አእምሯቸው ተጎዱ ሰዎች አሉ በጣም እየደነገጡ የፈሩ እየተንቀጠቀጡ ያሉ ዛሬ ድረስ ትራውማ ያለቀቃቸው ሰዎች አሉ አሁን ድረ ጦርነት ላይ ብለን ሙሉ ሀፍ መናገር የምንችልበት ደረጃ ላይ ነው ያለ ነው ዛሬ ራሱ ከምንሰማው ዜና ተነስተን ማለት ነው ስለዚህ ከዚህ በኋላ እናቱ አጠገቡ ስትደፈር ያየ ህፃን ልጅ ምን አይነት ጭንቅላት ነው ሊኖረው የሚችለው እናቱ ባለቤቱ አጠገቡ ስትደፈር ያየ ባል በኢትዮጵያዊ ባል ምን አይነት ባል ነው ምን አይነት ነው ሰውነት ነው ይዞ የሚቀጥለው እናቶች ሲገደሉ ያዩ ወጣቶች ምን አይነት አእምሮ ነው ይዘው የሚቀጥሉት አባቶች ገበሬዎች አርሶ አደሮች ሲገደሉ ያዩ ሚስቶች ምን አይነት አንሆናል ነው ሊኖሩ ሊቀጥሉ የሚችሉት እነዚህ ነገሮች መታከም አለባቸው አሸባሪ ቡድኑ በተለይም ባርሶ አደሮች ላይ የፈጸመው ሰቆቃና ግፍ በእጅጉ የከፋ በመሆኑ የሁሉንም መስክ ባለሙያዎች ድጋፍ እንደሚያሻው ነው የገለጹት ደለው ነው ቁጭ ብለው እያወራረዱ ስጋ ሲበሉ የነበረው እየጠበሱ ሲበሉ የነበረው ሲጠብሱ የነበረው ሞፈሩና ቀንበሩን እያቃጠሉ ነው በምኑ ነው የሚያርሰው ይሄ ገበሬ ይሄ አርሶ አደር በህይወት ካለ ከዛ ትራውማ ሊወጣ የሚችለው የኢትዮጵያ ህዝብ የኢትዮጵያ ሐኪሞች የኢትዮጵያ ምሁራን የኢትዮጵያ ሊቃውንት ከደረሱለት ብቻ ነው በመሆኑም በአሁኑ ወቅት ተግባራዊ የሚደረጉት የድረ ጦርነት ማገገሚያ ስራዎች የስነ ልቦና ድጋፍን ጨምሮ በየመስኩ ያሉ ባለሙያዎችን ተሳትፎ የሚጠይቅ መሆኑንም ነው ጨምረው የገለጹት እንዴት ነው መጠገን ያለብን በተለያዩ የትምህርት ዘርፍ በተለይ በሳይካትሪስት ና በሳይኮሎጂ አካባቢ ላይ የተማሩ ምሁራን አሉን በየዩኒቨርሲቲው እያስተማሩ ያሉ ምሁራን አሉን እነሱም ማሰማራት ያስፈልጋል ለነዚህ ሰዎች በየቀበሌውም ቢሆን በየመንደሩም ቢሆን በየጎጡም እየሰበሰቡ ስልጠና ወይንም ደግሞ የማረጋጋት መንፈስን የመመለስ ሳይኮቴራፒ አይነት ነገር ህክምና መሰጠት ይገባዋል የአእምሮ ህክምና ላይ ያሉ ባለሙያዎች በዚህ ሰዓት ለኢትዮጵያ ሊቆሙ ይገባል